ለመኖሪያ ቢሉ ለኢንቨስትመንት ተመራጭ አፓርትመንት በከተማችን አይን ቦታ ላይ ከሆራ ሪል ስቴት መሃል አዲስ አበባ ከአፍሪካ ዩኒየን ፊት ለፊት ባለ 2 እና ባለ 3 መኝታ ቅንጡ አፓርትመንቶች ከ143 ካሬ ጀምሮ በአይነት በፍላጎቶ ተዘጋጅቷል። ይፍጠኑ። ቢከራዩ የሚያተርፉ ልኑርበት ቢሉ የሚያጓጉ ከ20% ቅድመ ክፍያ ጀምሮ እድሉ ተመቻችቷል። በተጨማሪም ሳርቤት መቻሬ ፊት ለፊት ይሄ ቀረሽ የማይ ባል ጥንቅቅ ተደርጎ የተሰራ ባለ 4 መኝታ ቤት ቅንጡ አፓርትመንት እርሶን እየጠበቀ ነው። ይፍጠኑ። በ0904959995 ወይም በ0904956695 ላይ ሃሎ ይበሉ። ውበት፣ ጥራትና ታማኝነት ከሆራ ሪል ስቴት። ተናስተልኝ ክብራትና ክብራን የዩቲዩብ ቻናሌ ቤተሰቦች ሰዓቱን አጫጭር መረጃዎች እዚህ ቀርብ ያለው እስከ ፍጻሜው አብራችሁኝ ቆዩ። ክብራን አድማጮች በርከት ያሉ መረጃዎች ዩቲዩብ ላይ ሲጫኑ ቀድሞ ለእናንተ ማስተዋቂያ መልእክት ወይም ኖቲፊኬሽን እንዲደርሷችሁ የዩቲዩብ ቻናሌን ሰብስክራይብ በማድረግ የደወል ምልክቷን መጫን አትዘንጉ። ወደ መረጃዎቹ አልፋለሁ። በዚህ ሰዓት የመረጃ ጊዜ ከመታደምጧቸው መረጃዎች መካከል የኢትዮጵያ የግል ባንኮች ያጋጠማቸው ምንድነው? ከኢትዮጵያ የግል ባንኮች የተሰማውን መረጃ የማስደምጣችሁ ይሆናል። በሌላ በኩል የምታደምጡት መረጃ ደግሞ ክብራን አድማጮች በደምቢዶሎ ዩኒቨርሲቲ ከ9 ወር በፊት የታገቱ ተማሪዎችን በተመለከተ ቤተሰቦቻቸው አሁንም ተማጽኗቸውን ቀጥለዋል። ጉዳዩን በተመለከተ የተሰማውን መረጃ ታደምጣላችሁ። በሀገረ እንግሊዝ ጎዳናዎች ላይ ደግሞ የኤርትራው ፕሬዝዳንት ኢሳያስ አፈወርቂ መንግስት ተቃዋሚዎች በአደባባይ ሰላማዊ ሰልፍ ያደረጉ ሲሆን ተቃውሟቸውን በአደባባይ አሰምተዋል። እንዲሁም የእስራኤሉን ኤርትራውያን እርስ በርስ የመንግስቱ ደጋፊና ተቃዋሚዎች በአደባባይ መደባደባቸውን አስመልክቶ በተለይም ደግሞ የእስራኤል መንግስት ሊወስድ ያሰበውንም እርምጃ ተቃውመዋል። በአደባባይ በጉዳዩ ዙሪያ የማስደምጣችሁ ዝርዝር መረጃዎች ይኖራሉ። ሰሜን ኮሪያ እጅግ አስደንጋጭ የተባለ ግዙፍ የኒውክሌር አረር መሸከም የሚችል ሰርጓጅ ስውር መርከብ ማበጀቷን ይፋ አደረገች። ጉዳዩን በተመለከተ የምታደምጡት መረጃ ይኖራል። እስከ ፍጻሜ ቆዩ። ዝርዝር መረጃውን አድምጡ ግብዣይ ነው። ወደ መረጃዎቹ አለፍኩ። አብረን እንከታተለው። በቅድሚያ የግል ባንኮች የገጠማቸውን የጥሬ ገንዘብ እጥረት ከጊዜ ወደ ጊዜ እየተባባሰ ቀጥሎ ለደንበኞቻቸው መክፈል የማይችሉበት ደረጃ ላይ መድረሳቸውን ዋዜማ ራዲዮ ያሰባሰበችው መረጃ እንደሚያመለክት አስታወቀች። የጥሬ ገንዘብ እጥረቱን ተከትሎ ባለሀብቶችና ነጋዴዎች ጥሬ ገንዘብ ወደ ባንክ ከማስገባት ይልቅ ሌሎች አማራጮችን ለመጠቀም እየተገደዱ መሆኑን አረጋግጠውልኛል ስትል ዋዜማ ራዲዮ በዛሬ ዘገባዋ ገልጻለች። ያነጋገርኳቸው ነጋዴዎችና ባለሀብቶች ገንዘባቸውን ከባንክ እያወጡ በግል ካዝናና ስውር ቦታዎች ማስቀመጥ መርጠዋል የምትለው ዋዜማ ራዲዮ የባለሀብቶቹ ስጋት በባንክ የተቀመጠ ገንዘባቸው በፈለጉትም ፍጥነት ለማግኘት በመቸገራቸውና የተለያዩ ገደቦችም እየተጣሉ በመሆኑ ነው ብለውኛል ብላለች። አንዳንድ ባንኮች ባለፉት ወራት አልፎ አልፎ ለተመረጡ ደንበኞች ሲፈቅዱ የነበረውን ከባንክ ወደ ባንክ የገንዘብ ዝውውር ወይም RTGS አሁን ላይ ሙሉ በሙሉ በሚባል ደረጃ ወደ ማቆም እየመጡ መሆናቸውን የባንክ ምንጮች ጠቁመዋል። ዋዜማ ራዲዮ ካነጋገረቻቸው የግል ንግድ ባንክ የስራ ኃላፊዎች አንዱ በትናንትናው ዕለት 1 ሚሊዮን ብር አስገብቶ ነገ ሲመጣ የሚፈልገውን ያክል ወጪ እንደማልሰጠው እያወቀ እንዴት ይመጣል ሲሉ የነጋዴዎች ጥሬ ገንዘብ መከዘን ገንዘባቸውን በፈለጉት ጊዜ ማንቀሳቀስ አለመቻል እየሆነባቸው በመሆኑ ነው ብለዋል። ዋዜማ ያነጋገረቻቸው ስማቸው እንዲጠቀስ ያልፈለጉ የተለያዩ ባንኮች የቅርንጫፍ ስራ አስኪያጆች የሚመሩትን ቅርንጫፍ ከ50,000 ብር ባነሰ አዳሪ ገንዘብ ዕለታዊ ሂሳባቸውን የሚዘጉበት ደረጃ ላይ እየደረሱ መሆኑን ጠቁመዋል። የባንክ ቅርንጫፎች ለደንበኞቻቸው የሚከፍሉት ገንዘብም ሲያጥራቸው ከዋና መስሪያ ቤት ወይም ትሬዥሪ ገንዘብ እንዲላክላቸው በስፋት ጥያቄ እያቀረቡ ቢሆንም ዋና መስሪያ ቤቱ ቋት ላይ እጥረት ስለበረታ የጠየቁትን ያክል ገንዘብ ማግኘት እንዳልቻሉ አመልክተዋል።
በተለይም ለተርታ ደንበኞቻቸው የሚፈቅዱት ዕለታዊ ወጪ አንዳንዱ ከ10000 ብር ያልበለጠ ሲሆን ከፍተኛ የደንበኞች ቅሬታም እያስተናገዱ እንደሆነ አመልክተዋል። በብሔራዊ ባንክ ህግ መሰረት አንድ ባንክ ደንበኛ በቀን እስከ 50000 ብር የጥሬ ገንዘብ ማውጣት መብት አለው። ከተከሰተ ወራት ያስቆጠረው የጥሬ ገንዘብ እጥረት አሁን ላይ በተለይም በግል ባንኮች በእጅጉ እየተፈተኑ መሆናቸው ዋዜማ ራዲዮ ከተለያዩ ምንጮች አረጋግጫለሁ ያለች ሲሆን ቀደም ሲልም በተለይም አነስተኛ አቅም ካላቸው ባንኮች መካከል የሚመደቡት ላይ በርትቶ የነበረው የጥሬ ገንዘብ እጥረት አሁን ላይ ግን አንጋፋና ቀደምት የሚባሉትን የግል ባንኮችም ላይ መበርታቱን ዋዜማ ራዲዮ ከባንኮቹ አረጋግጫለሁ ብላለች። የግል ባንኮቹ ከገጠማቸው የመክፈል አቅም ውስንነት በርካታ የባንክ ደንበኞቻቸው የሚያንቀሳቅሱትን ገንዘብ ወደ መንግስታዊው የኢትዮጵያ ንግድ ባንክ ማዞራቸው ከግል ባንኮች የተገኘው መረጃ ያመለክታል ብላለች ዋዜማ ራዲዮ። የኢትዮጵያ ንግድ ባንክ እስካሁን የጥሬ ገንዘብ እጥረት ውስጥ ካለመግባቱም በላይ ከዚህ ቀደም የተሻለ ጥሬ ገንዘብ በስፋት እየሰበሰበ እንደሆነ ተገልጿል። ባንኩ ደንበኞች ገንዘባቸውን በሚፈልጉበት ጊዜ ብሔራዊ ባንክ ባስቀመጠው ጣሪያ ልክ እያደለ መሆኑንና ያለ ገደብም ጥሬ ገንዘብ ማውጣት የሚችሉበት ብቸኛ ባንክ ሆኗል ተብሏል። ዋዜማ ራዲዮ በባንኮች በኩል ያገኘችውን የጥሬ ገንዘብ እጥረት ችግር የባንኮች ተቆጣጣሪ አካል እንዴት እንደሚመለከተው የብሔራዊ ባንክ ምክትል ገዥን ፍቃዱ ደግፌን የጠየቀች ሲሆን ባንኮችም በሚሉት ደረጃ እጥረት መኖሩን የባንኩ መረጃ አያመለክትም በማለት ለዋዜማ ራዲዮ አጭር ምላሽ ሰጥተዋል። ፍቃዱ ጉዳዩን እኔ ባለኝ መረጃ መሰረት ባንኮች ላይ የሚባለው ደረጃ የጥሬ ገንዘብ እጥረት ወይም ሊኩዊዲቲ የለም ብለዋል። ባንኮች ከነዳጅ አዳዮችና ከሌሎችም የተለያዩ ደንበኞች በየዕለቱ ያገኙት የነበረው የጥሬ ገንዘብ ገቢ በግዴታ ወደ ቴሌብር ስርዓት መቀየሩን ተከትሎ ገጥሞናል ያሉትን ችግር በተመለከተ ምክትል ገዢው ለዋዜማ ራዲዮ በሰጡት አስተያየት እጥረት አለብን ካሉ ተወዳድሮ መሰብሰብ ነው የሚከለክል ህግ የለም። እጥረት አለብን ካሉ መወዳደር ይችላሉ በማለት ገልጸዋል። በሌላ ዜና በዩናይትድ ኪንግደም የሚገኙ ኤርትራውያን በትናንትናው ዕለት የተቃውሞ ሰልፍ ማድረጋቸው ተሰማ። ሰማያዊ ቲሸርቶችን በመልበስ አደባባይ የወጡት ተቃዋሚዎች በደረታቸው ላይ ብርጌድ ነሃማዶብ የሚል ጽሑፍ እንዳለባቸውና በሰልፋቸውም ላይ በእስራኤል የሚገኙ የኤርትራ ስደተኞች እንዲጠበቁ ብሎም የታሰሩትም እንዲፈቱ የጠየቁ ሲሆን በእስራኤል የሚገኘው የኤርትራ ኤምባሲ ግን እንዲዘጋ ሲጠይቁ በእስራኤል የሚገኙ የኤርትራ መንግስት ደጋፊዎች ደግሞ በቴል አቪቭ የተከሰተውን ብጥብጥ ያስነሱ በመሆናቸው ከእስራኤል እንዲባረሩ ሲሉ መጠየቃቸው ተሰምቷል። በእስራኤል ከቀናት በፊት ቴል አቪቭ የሚገኘው የኤርትራ ኤምባሲ አካባቢ የተከሰተውን ከባድ ግጭት ተከትሎ ከ50 በላይ ኤርትራውያን በቁጥጥር ስር መዋላቸው ሲሰማ የሀገሪቱ ብሔራዊ የደህንነት ሚኒስትር ኢታማር ቤንድቪር ከዚህ የበለጠ ተጨማሪ እስር እንዲካሄድ ግፊት ያደረጉ በመሆናቸው እንዲሁም የሂብሩ ሚዲያ መዘገቡ የሚታወቅ ሲሆን ባለፈው በነበረው ግጭት ውስጥም የተሳተፉት ላይ ከሀገር መባረርን ጨምሮ ጠንካራ እርምጃዎችም እንዲወሰድባቸው ትዕዛዝ መተላለፉ አይዘነጋም። የስደተኞችን ስራ ፈቃድ መሰረዝና ስደተኞችንም በተመለከተ ልዩ ህግ ማውጣትንም ታሳቢ ለማድረግ መስማማታቸውን ጠቅሶ ከዚህ በተጨማሪም ጠቅላይ ሚኒስትር ቤንያሚን ኔታንያሁ ሚኒስትሮችን ስብሰባ በመጥራት ባለስልጣናቱ ለቀዳሚው ሁከት ምላሽ ለመስጠት ብቻ ሳይሆን ከዚህ በኋላ ማንንም ሳይለይ ሁሉንም ሰርጎ ገቦች ያሏቸውን ስደተኞች ከእስራኤል የማስወጣት የተሟላ እቅድ እንዲዘጋጅ ነው ማለታቸው መዘገቡ አይዘነጋም። ኤርትራውያን የፕሬዝደንት ኢሳያስ አፈወርቂ መንግስት ደጋፊዎችና ተቃዋሚዎች ሆነው በሁለት ጎራ በየአደባባዩ መደባደብና መጣላት እንዲሁም የተቃውሞ ሰልፎችንም በማዘጋጀት እንዲህ ያሉ መሰል ድርጊቶችን መከወን እየተለመደና በየጊዜው እየተባባሰ መሄዱ መዘገቡ አይዘነጋም። በሌላ ዜና ላለፉት 9 ወራት የገቡበት ያልታወቀው 9ኙ የደምቢዶሎ ዩኒቨርሲቲ ተማሪዎች ቤተሰቦች መንግስት መፍትሄ እንዲሰጣቸው ጠየቁ። በደምቢዶሎ ዩኒቨርሲቲ የ4ኛ ዓመት የአርክቴክቸር ትምህርት ክፍል
ተማሪ የነበረችው ቤዛ ተሾመን ጨምሮ 9 ተማሪዎች ባለፈው ህዳር 29 ቀን 2015 ዓ.ም ተመረጥ ከታገቱበት ዕለት አንስቶ ላለፉት 9 ወራት ድምጻቸው ሳይሰማ መቅረቱ የሚታወቅ ሲሆን 9 ተማሪዎች ከሚጓዙበት አውቶቡስ ከአዲስ አበባ ተነስተው 485 ኪሎ ሜትሮችን በመጓዝ ደምቢዶሎ ከተማ ለመድረስ 140 ኪሎ ሜትር ርቀት ሲቀራቸው ጉሊሶ በተባለ ከተማ አቅራቢያ ከመኪና ተለይተው መወሰዳቸው ይታወሳል። የተማሪዎቹ ወላጆች የልጆቻቸውን መድረሻ ለማወቅ ላለፉት 9 ወራት በፍለጋ መንከራተታቸው የተገለጸ ሲሆን የተማሪ ቤዛ ተሾመ ወላጅ አባትም ላለፉት 9 ወራት ምንም ፍንጭ ሳይገኝ በጭንቀት መንከራተታቸውን ጠቅሰው በወቅቱ ዩኒቨርሲቲው ባደረገው ጥሪ መሰረት ህዳር 29 ለመግባት ህዳር 28 ለ29 አጥቢያ ከቤት ስትወጣ ሸኝቻታለሁ ሌሊት 10 ሰዓት አካባቢ መኪናው ተነስቷል ያሉ ሲሆን በኦዳባስ ተሳፍራ መንገድ መጀመሯንና በእለቱ ወደ 8 ሰዓት አካባቢ ነቀምት አካባቢ ደርሳ ምሳ በልተው መንገድ መጀመራቸውን ከነገረቻቸው በኋላ የተማሪ ቤዛ ስልክ አልሰራ እንዳላቸውና ድምጿንም ደግመው እንዳልሰሙ በማንሳት ምሽት 4 ሰዓት አካባቢ ጓደኛዋ ጋር ስንደውል ተማሪዎች መታገታቸውንና ቤዛ ከታገቱ ተማሪዎች መካከል አንዷ መሆኗን እንደሰሙ ገልጸዋል። ጉዳዩ ከተሰማ በኋላ ለዩኒቨርሲቲው እንዲሁም ለመንግስትና ለህግ አካላት በተደጋጋሚ ማመልከታቸውን የገለጹት የተማሪ ቤዛ አባት ጉዳዩን ለአዲስ አበባ ፖሊስ እናመለከት መዝግበው ለማጣራት ተሞክሮ ህዳር 29 ቀን ስልኳ አዲስ አበባ እንደሆነ እንዳሳያቸው ብቻ ምላሽ ከመስጠት በስተቀር አዲስ ነገር ካገኛችሁ አሳውቁን፣ በእኛ በኩልም ካገኘን እንደውልላችኋለን ብለው አንድ ሁለት ጊዜ ብንመላለስም ምንም አይነት አዲስ ፍንጭ ባለመገኘቱ መልስ ሳናገኝ ቀርተናል ያሉ ሲሆን የሰብአዊ መብቶች ኮሚሽንም በመመላለስ አመልክተው እንደነበረ ገልጸው ብዙ ጊዜ ስንመላለስባቸው እዚህ አካባቢ ሁኔታው ጥሩ ስላልሆነ ሰራተኞቻቸውን በአካባቢው አልደረሱም፣ ስለዚህ አትመላለሱም፣ እዚያው ለመንግስት አመልክቱ የሚል ምላሽ እንደተሰጣቸው ጠቅሰው ፖሊስ ማግኘት የቻለውን የእጅ ስልኳ መረጃ ያሳየው በእለቱ ከኛ ጋር አስቀድማ በስልክ ያደረገችው ንግግርን ብቻ በመሆኑ አዲስ ፍንጭ ሊገኝ አልቻለም ብለዋል። የጠፉት የዩኒቨርሲቲ ተማሪዎች 9 በመሆናቸው የተማሪ ቤተሰቦችም ተበሰባስበን እየተጠያየቀንና እየተነጋገርን ነው እንገኛለን። እስካሁን የልጆቻችንን ድምጽ አልሰማንም። ያየ ወይም በጉዳዩ ዙሪያ መረጃ ያለው እባካችሁ ጠቁሙን፣ በጸሎትም አግዙን ሲሉ መልእክታቸውን አስተላልፈዋል። በመጨረሻም የሰሜን ኮሪያው መሪ ኪም ጆንግ ኡን ኒውክሌር መሳሪያ መሸከም የሚችል ግዙፍ ሰርጓጅ መርከብ ይፋ አደረጉ። ሰሜን ኮሪያ እንደገለጸችው ከሆነ አዲሱ ሰርጓጅ መርከብ የኒውክሌር ጦር መሳሪያ የመሸከም አቅም እንዳለው ገልጻለች። የሀገሪቱ ብሔራዊ ጣቢያ እንደዘገበው ከሆነ አዲሱ ሰርጓጅ መርከብ የሀገሪቱን የኒውክሌር አቅም በእጥፍ ከፍ እንደሚያደርገው ተመልክቷል። ሰሜን ኮሪያ ለረጅም ጊዜ ኒውክሌር ጦር መሳሪያ ተሸክሞ መንቀሳቀስ የሚችል ግዙፍ ሰርጓጅ መርከብ የመገንባት እቅድ እንደነበራት ይታወቃል። ብሔራዊ ጣቢያው በለቀቃቸው ፎቶዎች ላይ ኪም በባህር ኃይል መኮንኖች ተከበው ከአንድ ግዙፍ ሰርጓጅ መርከብ አጠገብ ተቀምጠው ታይተዋል። ይህ ጥቁርና ግዙፍ ሰርጓጅ መርከብ ነው ኒውክሌር ተሸክሞ መንቀሳቀስ እንደሚችል የተነገረለት። ኪም ለበርካታ ዓመታት ይህንን ሰርጓጅ መርከብ የመስራት ህልም እንደነበራቸው የተነገረ ሲሆን የኒውክሌር ጦር መሳሪያም ፕሮግራማቸው ትልቅ እቅድ አካል አድርገው ቆይተዋል። ሰርጓጅ መርከቦች ከሰጠሙ በኋላ ያሉበትን ስፍራ መለየት ከባድ ሲሆን፣ ይህም ማለት ሰሜን ኮሪያ ያሏት የየብስ ጦር መሳሪያዎች ቢወድሙ እንኳን ከባህር ጥቃት መሰንዘር ትችላለች እንደማለት ነው። ሰሜን ኮሪያ ይህ መርከብ የኒውክሌር ጦር መሳሪያ መሸከምና መተኮስ ይችላል በማለት የገለጸች ቢሆንም ሙከራ አድርጋ ግን ገና እንዳላረጋገጠች አመልክታለች። የሰሜን ኮሪያው መሪ በያዝነው የአውሮፓውያኑ ወር የሩሲያው ፕሬዝደንት ቭላድሚር ፑቲንን ለማግኘት ወደ ሩሲያ እንደሚያቀኑ ተመልክቷል። የዩናይትድ ስቴትስ ባለስልጣናት እንደሚሉት ከሆነ ሁለቱ መሪዎች በሚስጥር የሚገናኙት ኪም ለፑቲን በዩክሬን ጦርነት ጥቅም ላይ የሚውል የጦር መሳሪያ ለማቅረብ ነው ሲሉ ተደምጠዋል። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ነበሩ። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸርንቆይ